ምዕራፍ ስምንትን እስኪ ቁጥር አንድና ቁጥር ሁለትን የሚያነብልኝ ሰው በጣም ደስ ይለኛል። ምዕራፍ ስምንት ቁጥር አንድና ቁጥር ሁለትን እሺ፣ እኔ ላምብላችሁ። እሺ ነጌታ እሺ፣ ጉንፋን ይዞኛል፣ ግን ያው ከተሰማ ምንም ችግር የለም። ይሰማል። ከተናገርነውም ዋና ነገሩ ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷን በሰው ሳይሆን በጌታ የተተከለች ናት ይላል። ቃላዊት ያሰማልን። እግዚአብሔር ይስጥልን። እኔ ጌታ በምዕራፍ ሰባት ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለተቀበለው ስለ አዲሱ የክህነት ስርዓት እያየን ነበረ። ክህነቱ ያው ከአሮን ክህነት በላይ ብልጫ እንዳለው አይተናል። ይህም ለሌዋውያኑ የክህነት ሕግ መሻር ምክንያት እንደሆነ ምክንያት ሆኖ ቀርቧል ማለት ነው። ምክንያቱም የሌዋውያን የክህነት ሕግ የክርስቶስን የክህነት ሐሳብ በምንም ተአምር ሊወዳደርና ሊተካከል ስላልቻለ ማለት ነው። ስለዚህ ምን አለ ምዕራፍ ሰባት ላይ ያ ነገር የሕጉ መሻር ምክንያት እንደሆነ እየቀረበ እንደመጣ ምክንያቱም ብልጫ ያለው ክህነት ስላየን ማለት ነው። አሁን በዚህ ደግሞ አዲሱ የክህነት ስርዓት በዚህ ምዕራፍ ስምንት ላይ አዲሱ የክህነት ስርዓት የካህናትን ሲመት አሁን በዚህ ለምሳሌ በሌዋውያን እንዳየነው የካህናት ሲመት አለ ማለት የሙሴ ሕግ በዛ በሙሴ ሕግ የሚተዳደሩበት የክህነት ሁኔታዎች ነበሩ፣ ባለፈው እንዳየነው ማለት ነው። እና ይሄ የሙሴ ሕግ ከማስቀረቱም በላይ ይሄ በአዲሱ ክህነት በአዲስ መስዋዕት ላይ የተመሰረተና ለአዲስ ምዕመን ማለትም በክርስቶስ አዲስ ለሆኑ ማለት ነው በአዲስ መቅደስ ውስጥ ለሚከናወን አዲስ ኪዳን መንገድ የከፈተ መንገድ እንደከፈተ የምናይበት እና የምንማርበት ነው ማለት ነው። ከሁለት ልብ አድርጉ። አሁን የዚህ ምዕራፍ አርዕስተ ጉዳይ ራሱ የመጀመሪያው የክርስቶስ ክህነት የሚከናወነው ከመንግስተ ሰማያት ጋር በተያያዘ ሁኔታ መሆኑን የሚያሳይ እንደሆነ እዚሁ ላይ ከቁጥር አንድ እስከ ቁጥር አምስት ስትዘልቁ ታዩታላችሁ። ሌላ ሁለተኛው ከቁጥር ስድስት እስከ አስራ ሶስት ደግሞ አዲስ የሆነ ኪዳን የሚያመለክት ነገር እናያለን ማለት ነው። ስለዚህ ሁለት ነገሮች ነው የሚታዩት እዚህ ቦታ ላይ። የመጀመሪያው ከመንግስተ ሰማያት በተያያዘ ሁኔታ የሚያሳይ ሲሆን፣ ሁለተኛው ደግሞ ይሄ አዲስ የሆነን ኪዳን የሚያመለክት ወይም የሚያስተምር እንደሆነ ያሳየናል ማለት ነው። በዚህ በቁጥር አንድ እና በቁጥር ሁለት ውስጥ በጣም በጣም የታጨቀ በጣም ትልቅ ሀሳብ አለው። በጣም የሚገርማችሁ ነው። ከተናገርነውም ዋና ነገሩ ይህ ነው፣ በሰማያት በግርማ ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን አለ። ከተናገርነው ዋና ነገሩ ይህ ነው የተባለው ልብ አድርጎ እንግዲህ የተናገሩት ዋናው ነገር ምንድን ነው? እሱ እስኪ አንድ ጊዜ ወደ ምዕራፍ ሰባት ላይ ልውሰዳችሁ። ምዕራፍ ሰባት ቁጥር 26 ላይ እንዴት አነቡልኝ አላችሁ? ምዕራፍ ሰባት ቁጥር 26 እሺ፣ እሺ፣ ጊዜውን ለመጠቀም እኔ ላንብበው። ቅድስን ምዕራፍ ሰባት ነው፣ ወደ ካለንበት በፊት ያለው ነው። ባለፈው ሳምንት ሪቫይዝ ያደረጋችሁት ቅዱስና ያለ ተንኮል ነውርም የሌለበት ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ
እንደዚህ ያለ ሊቀ ካህናት ይገባናል ነው የተባለ። አሁን ተመልከቱ፣ ከተናገርነውም ዋና ነገር ይህ ነው፣ በሰማያት በግርማ ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። አሁን ዝም ብሎ የተቀመጠ አይደለም፣ ከተናገርነው ዋና ነገር ይሄ ዋና ነገር የተናገርነው አያችሁ፣ ብዙ ነገር መናገር ይቻላል። ይሄ የምንናገረው ዋና ነገር ግን በሌላ አነጋገር የዕብራውያን መልእክትን ራሱ የሚጠቀልል ዋናው ነገር ልብ አድርጉ። ሐዋርያት ይህንን ነገር በተለያየ ስፍራ ላይ አስቀምጠውታል። ስለዚህ የዕብራውያን ጸሐፊ ራሱ እንዲህ ያለ ሊቀ ካህን መኖር ብቻ ሳይሆን እንዲህ ያለ ሊቀ ካህናት እንዳለንም ነው የሚገልጠው። አሁን ልብ አድርጉ፣ መኖሩን ብቻ አይደለም እንዳለን የሚገልጥ ነው። መቼ? አሁን አለን። ይህም ከዚህ በፊት ከተነገረ ሁሉ ዋናው መሆኑን እንግዲህ ምዕራፍ ሰባት ላይ አሁን ያነበብኩላችሁ ማለት ነው ዋና ነገር እንደሆነ ጸሐፊው ጽፎታል። እንግዲህ ይህ ታላቅና የተመሰገነ ክቡር አካል እንደ መልከ ጼዴቅ ስርዓት ወደ ሊቀ ካህንነት የመጣው እኛን ሊያገለግለን፣ በሐዘናችን ተካፋ የሚሆንልን፣ በድካማችን እርዳታን ለማግኘት ብንፈልግ እርዳታን የምናገኝበት። ስለዚህ ሐዋርያው ምን አለው? ወደር የሌለውን ነው። አሁን ወደር የለውም። ከተናገርነው ዋና ነገሩ ይህ ነው። በቃ ወደር የሌለው ማለት ነው። የሊቀ ካህናችንን ክብር ከልዩ ልዩ አኳያ ከተለያየ አይነት አቅጣጫ ተመልክቶ አይቶ ዋና መሆኑን ያስታውሰናል። ይሄ ምንድን ነው? በኃይል የተቀመጠበት ስፍራ በዙፋኑ ቀኝ መሆኑ፣ ለእግዚአብሔር ያለው ቅርበት ከግርማው ዙፋን ላይ መሆኑና ከፍ ብሎ ያለበት የክብር ቦታው በሰማያት ከመሆኑ አኳያ ክብሩ ልዩና ከፍ ያለ እንደሆነ ያሳየናል። አንደኛ ልብ አድርጉ፣ እዩት፣ ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያት ከፍ ከፍ ያለ እግዚአብሔር ስሙ የተመሰገነ። ከዚህ በላይ የሚበልጥ ምን አለ? አለመታደል ነው እንጂ ሰዎች ለምን ይወርዳሉ? እንደዚህ ከፍ ከፍ ካሉበት ነገር። ለዚህ ነው የእግዚአብሔር ቃል ቢገባን ሞር እግዚአብሔርን መፍራት በልባችን ይሞላል፣ ይጨምራል ብለን የምናስበው። ስለዚህ ካለበት ሁኔታ አንጻር በሰማይ ከመሆኑ አኳያ ክርስቶስ ጌታችን አምላካችን እሱ ንጉሥ እንደሆነ ያስረዳል። ይሄ ብቻ አይደለም፣ ከዚያ በላይ በክህነቱ እርሱ የመቅደሱ ወይም የተቀደሰው ስፍራ አገልጋይ ነው ይለን። ይቺ መቅደስ ምድራዊ መቅደስ አይደለችም። በሰው ሳይሆን በጌታ የተተከለች እውነተኛ መቅደስ ናት። ሌዋውያን ያገለገሉባት በሰዎች የተሰራችው ምድራዊ መቅደስ የችኛዋ ምሳሌ ናት። እንደ ምሳሌ ታየ እንጂ ይሄኛው የተለየ ነው። ዘጸአት 25ን አንብቡት። የምድራዊ ድንኳን ወይም ቤተ መቅደስ ምን እንደምትመስል ወገኖች፣ ከዚህ መልእክት ውስጥ እውነተኛይቱ መቅደስ ሰማይ እንደሆነች ይነግረናል። እዚህም ላይ ብቻ ሳይሆን ወደ ምዕራፍ ዕብራውያን እዛውን ላይ እንዳላችሁ ወደ ምዕራፍ 9 ላይ ስንገባ ቁጥር 24 ላይ ልውሰዳችሁና ክርስቶስ በእጅ ወደ ተሰራች እውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ
ገባ አለ። ስለዚህ እቺ መቅደስ ማናት? ሰማይ ናት። የመቅደሱ መጠቀስ ምንድን ነው ያላችሁ እንደሆነ የመቅደሱ መጠቀስ ከክርስቶስ የክህነት አገልግሎት ሌላ ገጽታ ጋር እንዳለ የሆነ ነገር እንዳለ እያስተዋወቀ ነው። በሰማይ መቅደስ ገባ እኮ ነው እያለን ያለው። እናንተ በዛ አምልኮ አለ፣ በዛ ምስጋና አለ፣ በዛ ውዳሴ አለ። እንዴ አሁን እኛ በምድር በምናደርገው አይነት ምሳሌ በሰማይ አለ። ሰማይ ገባ እኮ ነው የሚለው። መግባት ካስፈለገው መቅደስ ካለ የሆነ አገልግሎት አለ ማለት ነው። ይህን እንድትረዱኝልኝ በምጥ ነው የምናገረው። ወደ ሰማይ መቅደስ ገባ ካለ፣ ደሙን ይዞ ገባ ካለ፣ አሁን ይታይልን ዘንድ ካለ፣ በሌላ አነጋገር በሰማይ አሁን የሚደረግ አገልግሎት አለ ማለት ነው። በዚህ በሚደረግ አገልግሎት ውስጥ በዮሐንስ ራእይ ብዙዎቹ እግዚአብሔርን ሲያመሰግኑት፣ በመቅደሱ ሲያመሰግኑት፣ በዙፋኑ ሲያመሰግኑት፣ በታላቅነቱ ሲያመሰግኑት እናያለን። አራቱ ሊቀ ካህናት፣ ሌሎችም ሰማዕታት ሲያመሰግኑት፣ መላእክቱ፣ ኪሩቤል ሲያመሰግኑት፣ ሲያከብሩት እናያለን። ለመሆኑ የጌታችን የመድኃኒታችን የኢየሱስ ክርስቶስ ደም አሁን ስለኛ ይታይ ዘንድ መግባቱ ከዚህ ጋር እንዴት ነው የሚታየው ያልን እንደሆነ ጉዳዩ ሌላ ነው። ይሄ እኮ ነው ከተናገርነው ዋና ነገሩ የተባለ ቁጥር አንድ ላይ ይሄ ጉዳይ አለ። መች የሰው ልጆች ሁሉ ወደ እግዚአብሔር ክብር እስኪመጡ እቺ ምድር እስክትጠቀለል ድረስ ጉዳይ አለ። ክርስቶስ በእኛ ላይ ጉዳይ አለው። ጉዳዩ ወገኖቼ ቀራንዮ ላይ ያለቀ አይደለም። ዛሬም የቀራንዮ ደም የሚያስፈልጋቸው አሉ። ዛሬ ወደ ሕይወት መምጣት የሚያስፈልጋቸው አሉ። ዛሬ በክርስቶስ እንዲያምኑ የዘላለም ሕይወት እንዲያገኙ እንዲያርፉ የሚያስፈልጋቸው ብዙዎች አሉ በምድራችን ላይ ወገኖች። ኃጢአት መች ቆመ በምድር ላይ? ስለ ኃጢአት ከሆነ ይኸው በአንደኛው ዮሐንስ ምዕራፍ አንድ የተነገረው የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉን ያነጻል የተባለው መቼ መቼ? ትናንትና ቀራኒው ላይ ብቻ ግን ያው ስለሆነ ሁልጊዜ ሰዎች ኃጢአትን ያደርጋሉ አያደርጉም? ያደርጋሉ። መቼ መቼ? ሁልጊዜ። ስለዚህ ይሄ ደም ጉዳዩ ምንድን ነው? ሁልጊዜ። እንዴ ያበቃ አይደለም። ስለዚህ ጉዳይ ያለው በሰማይ ለእኛ ይታይ ዘንድ አሁን ስለዚህ የመቅደሱ መጠቀስ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የክህነት አገልግሎት ጋር በተለየ አይነት ሁኔታ እያስተዋወቀን ያለ። ይሄውም ምንድን ነው? የጌታ አገልግሎት ቀደም ባሉት ምዕራፎች እስከ ምዕራፍ ሰባት ላይ እንደገና ስድስት ላይ አምስት ላይ ባየናቸው ማለት ነው በምድረ በዳው ፈተናዎች መቋቋም እንድንችል እኛን ለመርዳት የሚሰጠን እንደገና ደግሞ በአገልግሎታችን እንድንበረታ በሐዘናችን ከኛ ጋር ተካፋይ እንዲሆን አገልግሎት በድካማችን እኛን ለማገዝ የሚያገለግለንን አገልግሎት ለአምልኮ እግዚአብሔር ወዳለበት ተመርተን እንድንገብ የሚያስችል ከፍ ያለ አገልግሎት ከምድራዊ አገልግሎት በተሻለ አይነት ሁኔታ ግን ወደ እግዚአብሔር ክብር እንድንገባ የሚያደርግ አገልግሎት። እግዚአብሔር ይመስገን። ወዳለበት ተመርተን እንድንገባ የሚያስችል ወዴት? ወዳለበት። ማን ወዳለበት? እርሱ ወዳለበት ከፍ ያለ አገልግሎት ነው ይሄ ወገኖቼ። እሱ ወዳለበት እንድንገባ ከፍ ያለ አገልግሎት ለእኛ ለምስኪኖቹ
በዚህ ላለ በምድረ በዳ ጉዞ ላይ ያለን በምድረ በዳ ጉዞ ውስጥ ያለን አገልግሎት አይታችሁታል። እዛ ምዕራፍ ሁለት ሶስት አራት የተገለጡት እኛን በምእመንነት ወደ መቅደሱ የመምራት አገልግሎት በይበልጥ ከነዛ ምዕራፎች ሁለት ሶስት አራት አምስት ይልቅ በይበልጥ ወደ ራሱ እንድንገባ ያደረጉን የዚህ የክህነት አገልግሎቱ ስድስት ሰባት ስምንት ላይ የተገለጡት ናቸው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄ አገልግሎቱ ዋና የሚባል አገልግሎት ስለሆነ በዚህ በዋና አገልግሎቱ ላይ ፈጽሞ ሊታለፍ የማይገባው ትኩረት ሊሰጠው የሚገባ እንደሆነ ይነግረናል። ይህን ከዚህ ጋር በተለይ በተለይ ይሄ ከተናገርነው ዋና ነገሩ የሚለው ነገር ሞር ወደፊት እያየነው በደንብ እንመጣለን። ምክንያቱም የጌታችን የመድኃኒታችን የኢየሱስ ክርስቶስን ይበልጥ መለኮታዊ መቼም ለመለኮት ግብረ ገብ አይባልም ማለት ስጋን ስለተዋህደው እንበል እንጂ በዚህ በአንደኛ ጴጥሮስን አንድ ጊዜ ልውሰዳቸው። አንደኛ ጴጥሮስ ጋር አንደኛ ጴጥሮስ ምዕራፍ እሺ ምዕራፍ አንደኛ ጴጥሮስ ምዕራፍ ሁለት ቁጥር 22 ላይ ከቁጥር 22 ጀምሬ ላንብብላችሁ። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 22 ጀምሬ ላንብብላችሁ። እርሱም ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችን በእንጨት ላይ ተሸከመ። በመገረፉ ቁስል ተፈወሳችሁ፣ እንደ በጎች ትቅበዘበዙ ነበርና፣ አሁን ግን ወደ ነፍሳችሁ እረኛ ጠባቂ ተመልሳችኋል። ስለ ማንነቱ ሲናገር በዚህ ዋና ነገር በተባለው ሀሳብ ውስጥ ስለ ማንነቱ ሲናገር ቅድም ያነበብኩላችሁ ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም፣ ሲዘዝቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። በጣም የሚገርማችሁ እንዲህ አይነት መካከለኛ እንዴት ሊገኝ ይችላል? እስኪ መካከለኛ ሊሆኑ ይችላሉ የምንላቸውን ሰዎች እናንሳቸው። የመጀመሪያው ትልቁና ዋናው በእስራኤል ዘንድ የሚታየው ሙሴ ነው። እንደምታውቁት ያለ ነውር ተገኝቷል ወይ ሙሴ ያለን እንደሆነ እንደውም በመሪባ ውሃ በመታበይ ተጠርቷል። ሙሴ ከነአንን እንዳያይ ሆኗል። ስለዚህ ትልቅ ስዕል የምንሰጣቸው ቅዱሳን በእንዲህ አይነት ሁኔታ ውድድር ውስጥ ክርስቶስ ጋር አልደረሱም። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በጣም የተለየ ዋና ርዕስ እንደሆነ ሲናገር የተዋሃደው ማንነቱን ሲገልጥ ነው። ለመለኮት እንዲህ ስለማይባል ማለት ነው። ነገር ግን በተዋህዶ ስለተገኘው ማንነቱ ሲናገር ተንኮልም በአፉ አልተገኘበትም፣ ሲሰድቡት መልሶ አልተሳደበም፣ መከራን ሲቀበል አልዛተም፣ ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ ነው የሚለው። ስለዚህ ይሄ ከሆነ የሚያስፈልገን እንደዚህ አይነት ሊቀ ካህን ነው ማለት ነው። ምን አይነት ሊቀ ካህን እንደሚያስፈልገን ሲናገር ነበረን አለን ብቻ ሳይሆን የሚኖርም ጭምር እንደሆነ ይነግረናል ማለት ነው። በሰማያት በግርማ ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህን አለን አለን
ነበረን አይደለም እኮ ወገኖች፣ አለን እኮ ነው። ተረታችሁታል? አለን ነው የሚለው። አለን ካለ አሁንም አለን ማለት ነው። አያችሁ፣ የሚቀር ነገር አይደለም። ስራውን ስለሚሰራ ስለዚህ የአይሁድ ካህናት ያገለግሉ የነበረው በሰው እጅ በተሰራች መቅደስ እንደሆነ ኢየሱስ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚያገለግለው ግን በሰው እጅ ሳይሆን በእግዚአብሔር በተተከለችው በሰማይ በእግዚአብሔር ቀኝ ባለችው መቅደስ ነው። የአይሁድ ክህነት በዚህ ዓለም ነበር። የጌታችን የኢየሱስ ክርስቶስ ክህነት ግን በሰማይ ነው። መንፈሳዊ ክህነት ነው። እግዚአብሔር ይመስገን። ይሄ ዘላለማዊ ነው። ስለዚህ ዘላለማዊ የሆነውን ነገር ቸል ልንለው አይገባም። ለምን? ምክንያቱም ዘላለምን ፈልገን እኮ ነው። እኔና እናንተ እኮ ምን ደክሞ መንፈሳዊ ሕይወታችን ላይ ቤተክርስቲያን የምንሄደው መጽሐፍ ቅዱስ የምናጠናው ከመንፈሳውያን ወንድሞቻችን ጋር ህብረት የምናደርገው በማህበራት የምንገኘው የእግዚአብሔር ቃል በሚነገርበት የምንማረው ለምንድን ነው? የዘላለም ህይወት ጉዳይ እኮ ይህን የዘላለም ህይወት ጉዳይ ነው እየነገረን ያለ። እንዲህ ያለ ሊቀ ካህናት አለን፣ እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷን በሰው ሳይሆን በጌታ የተተከለች ናት ተባለ። እግዚአብሔር ይመስገን። በጌታ የተተከለች እውነተኛ መቅደስ አሁን በሰማይ ያለ። እስኪ ወደ መዝሙረኛው ዳዊት አንድ ቃል አንብበን ትምህርታችን እየጠቀለልን እንመጣለን። ምክንያቱም በደንብ ሀሳቡን እንድናየው ስለምፈልግ ነካ ነካ አድርጌው መሄድ አልፈለግኩም። በተለይ እዚህ ላይ ያለውን ሀሳብ ቁጥር ሶስት ላይ በእርግጥ በዛው ተከትሎ የሚሄድ ሀሳብ አለው፣ ግን አሁን እሱን ከመንካቴ በፊት ይሄኛው እዚህ ጋር አሁን ከተናገር ነው ዋና ነገሩ የሚለው ነገር በልባችሁ በደንብ እንዲቀረጽ ስለምፈልግ ነው ወገኖቼ። መዝሙር መቶ አይ ቲንክ መቶ ቆይ እስኪ ቁጥር አንድ መቶ መዝሙር መቶ ዘጠኝ ቁጥር አንድ መዝሙር መቶ ዘጠኝ ቁጥር አንድ ምን ይላል? አምላክ ሆይ ምስጋናዬን ዝም አትበል፣ የኃጢአተኛ አፍና የተንኮለኛ አፍ በላዬ ተላቀውብኛልና፣ በሽንገላ አንደበትም በላዬ ተናገሩ፣ በጥል ቃል ከበቡኝ፣ በከንቱም ተሰለፉብኝ። መዝሙረኛ ዳዊት እንደምታውቁት በጣም በተለያየ አይነት ሁኔታ ራሱን እያስቀመጠ የሚዘምር ነው። በተለይ በተለይ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ትንቢታዊ መዝሙራት በጣም ነው ያሉት። አምላክ ሆይ ምስጋናዬን ዝም አትበል፣ የኃጢአተኛ አፍና የተንኮለኛ አፍ በላዬ ተላቀውብኛል። አሁን ቅድም ትዝ ይላችኋል፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በዛ በአንደኛ ጴጥሮስ ሲመሰክርለት በአፉ ተንኮል አልተገኘበትም ውሸትንም አልተናገረም የሚለውን ሀሳብ ሳነብላችሁ ትዝ ይላችኋል። ይሄ እንግዲህ ምንድን ነው?
ሲሰድቡት መልሶ አልተሳደበም። ስለዚህ ስድብ ነበራቸው ማለት ነው። የኃጢአተኛ አፍና የተንኮለኛ አፍ ተላቆበታል። ይሄ ሁሉ ሲሆን ግን መልሶ ምን አላለም ይላል? አልተሳደበም፣ አልዛተም፣ ተንኮልም በአፉ አልተገኘም፣ አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ ይላል። በሽንገላ አንደበትም በላይ ተናገሩ፣ በጥል ቃል ከበቡኝ፣ በከንቱም ተሰለፉብኝ። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስን በከንቱ ነው የሰቀሉት። ነገር ግን መሰቀሉ ለእኛ ጥቅም ነው እንጂ ለሌሎች ለማጥፋት ነው። ነገር ግን የእኛን ሁሉ ስድብ ወይም ደግሞ ስድብን ሁሉ ተሸክሞ ነቀፌታን ሁሉ ተሸክሞ በእርሱ ፊት ወደ እርሱ ክብር እንድንመጣ አድርጎናል። በጽድቅ ለሚፈርደው ራሱን ሰጥቶ፣ ስለዚህ ይሄ የሚወዳደር የለውም፣ የሚወዳደር የለውም። ጌታችን መድኃኒታችን ኢየሱስ ክርስቶስ ለዚህ ሁሉ ነገር መልስ አልመለሰም። ጲላጦስ እንኳን ትዝ ይላቸዋል አይደል? ልፈታህም ልገልህም ስልጣን አለኝ። በጣም ብዙ ነገር ተናግሮት እሱ ሳይመልስለት ዋና ዋና ነገር ብቻ ይመልስለት ነበር። መግደልና ማዳን ስልጣን ያለው ማን ስለሆነ? እግዚአብሔር ስለሆነ በእርሱ ዘንድ መግደልና ማዳን ስልጣን በጲላጦስ ዘንድ ስለሌለ፣ የእግዚአብሔር ቃል ስጋን ገለው ነፍስን መግደል ለማይችሉ አትፍሩ ይላል። ስለዚህ ነፍስ መንፈሳዊነትን እንድትላበስ የስጋዊ ሀሳብን መግደል በራሶ ለራሷ ሰማዕትነት። ጌታችን መድኃኒታችን ኢየሱስ ክርስቶስ ነፍሳችን ከአዳኝ ወጥመድ እንድታመልጥ እርሱ በአዳኝ ወጥመድ ውስጥ ገብቷል። ግን በፈቃዱ ነው የገባው። እያወቀ አልመለሰላቸው። ለመታረድ እንደሚሄድ በግ እንደሚታረድ ጠቦት ዝም ብሎ ሄደላቸው። ይህን የሚወዳደር የለም ወገኖችን። ስለዚህ የዕብራውያን ጸሐፊ ይህንን ሀሳብ በምጥ ሊገልጠው ነው የሚፈልገው። ከተናገርነው ዋና ነገሩ ይህ ነው ብሎ በሰማያዊት በግርማ ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። ፕሬዘንት ነው ወገኖቼ፣ አለን። ምንድነው ካለን ምንድነው የሚሰራው? ምንድነው የሚያገለግለው? ታዲያ ያለን እንደሆነ አገልግሎት አለው። ምክንያቱም በሰማይ ያለ መቅደስ አላ። በምድር ላይ ያለችው መቅደስ ምንድን ነው የምታደርገው? አንደኛ እግዚአብሔርን ታመሰግናለች። በምድር ላይ ያለው መቅደስ ምኖች አሉት? ካህናት አሉት። ምኖች አሉ? ምዕመናን አሉ። ካህናት ይጸልያሉ። ወደ ማ? ወደ እግዚአብሔር። ከዛስ በክርስቶስ ስጋና ደም ወደ ህብረቱ እንዲመጡ ያደርጋሉ። አሁን በሰማይ ያለው ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በእግዚአብሔርና በሰዎች መካከል ሆኖ ህብረትን የሚፈጥር እርሱ አሁንም ድረስ ያለ አገልግሎት ነው። እግዚአብሔር ስሙ የተመሰገነ። ስለዚህ ወገኖቼ በጣም የጸና ተስፋ አለን። በጣም የጸና ተስፋ አለን። በጣም የሚያበረታ ጉልበት አለን። በሚያበረታ ጉልበት መጠንከር አለብን። ተስፋ በሚያስቆርጡ ነገሮች ውስጥ ሆነን እንኳን ክርስቶስ እውነተኛ ተስፋችን ነው። ስለዚህ አሁንም ያለን ነው። ስለኔና ስለእናንተ ኃጢአት ጌታችን መድኃኒታችን ኢየሱስ ክርስቶስ አሁንም ስለኔና ስለእናንተ ደሙን ይዞ ገብቷል፣ ይታያል።
መቼ እስከ መቼ? ክርስቶስ በመንግስቱ እስኪመጣ። እግዚአብሔር ይመስገን። ይሄ አገልግሎት ቀጣይነት አገልግሎት ያለ ነው። የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት። ሊቀ ካህናት ሁሉ መባንና መስዋዕትን ሊያቀርብ ይሾማልና፣ ስለዚህም ለዚህ ደግሞ የሚያቀርበው አንዳች ሊኖረው የግድ ነው። በጣም የሚገርም ነገር ነው። መስዋዕት ሊያቀርብ ይሾማል ተባለ። ስለዚህ ደግሞ የሚያቀርበው አንዳች ሊኖረው የግድ ነው አለ። በእኔ ሞት ይህንን ነገር እስኪ በደንብ እዩትና ሊኖረው የሚገባው ግድ የሆነው ነገር ምንድን ነው? እስኪ እሱን ነገር መጀመሪያ ይሉኝ። ቁጥር ሶስትን አይታችሁልኝ ነው። ሊቀ ካህናት ሁሉ መባንና መስዋዕትን ሊያቀርብ ይሾማልና አለ። ምንን ሊያቀርብ ነው የሚሾመው? መባንና መስዋዕትን ሊያቀርብ ይሾማልና ተባለ። ይህ እንግዲህ የብሉይ ኪዳኑ ነው፣ ልብ አድርጉ። ስለዚህም ለዚህ ደግሞ የሚያቀርበው አንዳች ሊኖረው የግድ ነው። ስለዚህ ሊያቀርብ ከሆነ የሚሾመው ዝም ብሎ አያቀርብም። ሊያቀርብ ከሆነ የሚሾመው ዝም ብሎ የሚቀርብ አይደለም። ስለዚህ የሚያቀርበው ነገር ያስፈልጋል ማለት ነው። ገባችሁ? የሚያቀርበው ነገር የተሾመው ሊያቀርብ ነው ነው እኮ የተባለው። የተሾመው ሊያቀርብ ከሆነ ዝም ብሎ መቅረብ አይችልም። ለምን? ሊያቀርብ የሚያስፈልገው ነገር ይኖራል። እስኪ ይህንን ነገር አብራሉትና ምንድን ነው ሊያቀርብ የሚያስፈልገው ነገር? እና እንደዛ ከሆነ ከክርስቶስ ጋር እንዴት ታነጻጽሩታላችሁ? ይሄንን እስኪ ይሄንን ከክርስቶስ ጋር አነጻጽራችሁት ማለት የብሉይ ኪዳን ሊቀ ካህናት አሉ፣ መባን እና መስዋዕትን ሊያቀርቡ ነው የሚሾሙት ተባለ። ስለዚህ መባን እና መስዋዕትን ሊያቀርቡ ከሆነ የሚሾሙት የሚያቀርቡት ነገር ሊኖራቸው ይገባል ተባለ። ይሄን ከክርስቶስ ጋር እንዴት ታነጻጽሩታላችሁ? የሚቀጥለው ሳምንት ጥያቄያችን ይሆናል። ይሄንን ያንን እያብሰለሰላችሁ በሚቀጥለው ሳምንት ከዚህ እንቀጥላለን ማለት ነው። ለዛሬ በቃናል። ያስተማረን አምላካችን ስሙ የተመሰገነ ይሁን።